እንደምናደራችኋል እንኳን ደህና መጣችሁ ዛሬ በእንግሊዝኛ ቋንቋ አቅጣጫ እንዴት መጠየቅ እንደምንችል እንመለከታለን አቅጣጫ መጠየቅ ከመጀመራችን በፊት በቅድሚያ ማድረግ ያለብን ነገር ጥያቄውን ለመጠየቅ ያሰብነው ሰው ሰላምታ መስጠት ይሆናል በቅድሚያ ሰላምታ መስጠት ያው በተለያዩ ባህሎች የጨዋነት ምልክት ስለሆነ በቅድሚያ ሰላምታ እንሰጣለን we will say good morning ወይም good afternoon እንላለን ማለት ነው good morning የምንለው ጥያቄውን ለመጠየቅ ያሰብነው ሰው ጧትም ካገኘነው ጧት ላይ good morning ማለት እንደምን አደርክ ወይም እንደምን አደርሽ ለማለት ይጠቅመናል ከሰዓት ከሆነ ደግሞ good afternoon በማለት ጥያቄያችንን ከመጀመራችን በፊት ሰላምታ መስጠት እንችላለን ማለት ነው ሰላምታ ከተለዋወጣችሁ በኋላ ወይም ደግሞ አቅጣጫ ለመጠየቅ ያሰባችሁትን ሰው ሰላም ካላችሁት በኋላ ቀጣይ የምታደርጉት ነገር ምንድነው متفلكوت النجر ወደ መጠየቅ ትሄዳላችሁ ማለት ነው ስለዚህ متفلكوت النجر ታክሲ መያዣ ቦታ ሊሆን ይችላል ባስ መያዣ ቦታ ሊሆን ይችላል ካፌ ሊሆን ይችላል ተለያዩ ቦታዎች ሊሆን ይችላል ስለዚህ እሱን እንድትጠይቃላችሁ እስቲ እንጀምር የታክሲ ቦታ የት እንደሆነ ማወቅ ከፈለጋችሁ where is the taxi stand ብላችሁ ትጠይቃላችሁ ማለት ነው በተለምዶ በአማርኛ የታክሲ መያዣ ወይም ታክሲ ተራ ብለን የምንለው ታክሲ ስታንድ ነው የሚባለው ስለዚህ እዚህ ጋር ዋናው ቃላችን where የሚለው ነው where ማለት የት ማለት ነው where is the taxi stand ስንል ታክሲ ተራው የት ነው ወይም ታክሲዎች የሚቆሙበት ቦታ የት ነው ብለን እየጠየቅን ነው ባስ ስቴሽን ከፈለጋችሁስ ባሶች የሚቆሙበት ቦታ ከፈለጋችሁስ በተመሳሳይ ሁኔታ ነው የምታደርጉት where is the bus station ትላላችሁ ባሶቹ የሚቆሙበት ቦታ የት ነው ብላችሁ እየጠየቃችሁ ነው ማለት ነው ስለዚህ where የሚለው ቃል ትርጉሙ የት ተብሎ ይተረጎማል ከዛ ቀጥሎ ያው የምትፈልጉት ታክሲ ተራ ከሆነ ባስ ለሚያስከፈልጋችሁ ባሶች ወይም አውቶቡሶች ጋር እንደሚቆም ከሆነ በእንደዚህ መልኩ ጥያቄያችሁን መጠየቅ ትችላላችሁ ማለት ነው በቀጣይ ደግሞ ለምሳሌ እስቲ ካፌ ከሰው ጋር ቀጠሮ ነበራችሁ እና እዛ አካባቢ ደርሳችሁ ካፌውን ግማኝ ያካካታችሁ ካፌው የቱ ጋር ነው ለማለት በተመሳሳይ ሁኔታ ነው የምትጠቀሙት ቅድም ለምሳሌ ከዚህ በፊት ያያችሁት ላይ where is the taxi stand ብለን አይተናል where is the bus station ብለን አይተናል እዚህ ጋር ግን bus station ወይም taxi standም ሳይሆን ወይም taxi ታራውን ሳይሆን ምንፈልገው ካፌውን ነው ምንፈልገው ወይም ካፍቴሪያውን ነው ምንፈልገው ካፌ ማለት ሻይ ቡና የምትጠጡበት ኩስ ነገር ወይም ኬኮች የምትበሉበት ቦታ ነው ስለዚህ እዛ ጋር ካፌውን ለማግኘት where is where ማለት ከዚህ በቀደም እንደነገርኳችሁ yet ማለት ነው ስለዚህ where is the cafe ብላችሁ ጥያቄ መጠየቅ ትችላላችሁ ማለት ነው ስለዚህ where is the cafe ማለት ካፌው የቱ ጋ ነው እንደማለት ነው ወይም ደግሞ ካፌውን የት ማግኘት ይችላልሁኝ ብሎ እንደመጠየቅ ይሆናል ስለዚህ ካፌ በሚለው ቦታ የምትፈልጉት ነገር መክተት ወይም መተካት ትችላላችሁ አሁን ደግሞ ሽንት ቤት መሄድ ብትፈልጉ ለምሳሌ ሆቴል ውስጥ ናችሁ ልንበል ወይም ካፌ ውስጥ ቁጭ ብላችኋል ልንበል ነገር ግን ሽንት ቤት መጠቀም የሚያስፈልጋችሁ ጊዜ ይመጣ ስለዚህ ሽንት ቤቱ የት ነው ለማለት ስቲል አሁን ቅድም where is the cafe ስንል ነበር where is the bus station where is the taxi stand ብለናል አሁን ደግሞ ሽንት ቤቱ የት ነው ሽንት ቤት ማለት toilet ተብሎ ይተረጎማል የሚሽን toilet ማለት ሽንት ቤት ነው ስለዚህ where is ቅድም the cafe ብለን ነበር instead of cafe when back cafe ቦታ እዚህ ጋር toilet እንላለን ማለት ነው ስለዚህ where is the toilet ስንል ሽንት ቤቱ የቱ ጋ ነው ወይም ያው ሽንት ቤቱ ያለበትን ቦታ የምናናገረው ሰው እንዲጠቁመን በመፈለግ where is the toilet ሽንት ቤቱ የቱ ጋ ነው ወይም ሽንት ቤቱ የቱ ጋ ማግኘት እችላለሁ ወይ ብለን ጥያቄ መጠየቅ እንችላለን ስቲል የምንጠቀመው ፎርም ተመሳሳይ ነው where ማለት የት ነው is the toilet የመጨረሻውን ቃል ነው የቀየርናት እዚሁ ላይ እንዳለን እስካሁን እያየን ያለነው ሽንት ቤቱ የት ነው ካፌው የባስ መቆሚያው የአውቶቡስ መቆሚያው ታክሲ መያዣው የቱ ጋ ነው እያለን እየጠየቅን ነው ነገር ግን ፎርሙ ተመሳሳይ ስለሆነ ለምሳሌ ያህል ሰው ያለበትን ቦታ ማወቅ ከፈለግንስ ለምሳሌ ሀና የት ነች ማለት ከፈለግንስ በዚህን ሰዓት ላይ where is ሀና እንላለን አሁን ከዚህ በፊት ያያችኋቸው ምሳሌዎች ላይ ለምሳሌ where is the cafe ነው የሚለው where is ካለ በኋላ the የሚለውን ቃል እንጠቀማለን ሰው ግን የት ነው ለማለት በምንፈልግበት ጊዜ where is the ሀና እንለው where is ካለም በኋላ then አስወጥተን ሀና ብቻ ነው የምንለው ማለት ነው ሀና የሰው ስም ነው ስለዚህ እናንተ
የሆነ ሰው የት እንዳለ ማወቅ ከፈለጋችሁ ስለዚህ ቤት የት ነሽ ለማለት where is betty ትላላችሁ where is the betty ሳይሆን where is betty ብላችሁ መጠየቅ ትችላላችሁ where is alex where is abel ብላችሁ መጠየቅ ትችላላችሁ ማለት ነው ስለዚህ where ቦታን ብቻ ለማወቅ ሳይሆን ሰዎችንም የት እንዳሉ ለመጠየቅ ይጠቅመናል ጥያቄያችንን ከጠየቅን በኋላ ለምሳሌ አሁን መልስ እናገኛለን ማለት ነው ስለዚህ ያ መልስ ሲሰጠን መረዳት ይጠበቅብናል ስለዚህ ለምሳሌ አሁን ካፌው የት ነው ብለን ጠይቀን ነበር ቀደም here is the cafe ብለናል ካፌው የት ነው ብለን ከጠየቅን በኋላ ለምሳሌ አሁን ካፌው እዚህ ጋር ነው ቢሉን ለምሳሌ መልሳችን የሚሆነው the cafe is here ብለን መልሰናል ማለት ነው the cafe ማለት ካፌ ወይም ሻይ ቡና መጠጣበት ቦታ ነው here ማለት ደግሞ እዚህ ማለት ነው ስለዚህ ካፌው እዚህ ነው ብለን ነግሮናል በእንግሊዝኛ ቋንቋ ያው መልሳችንን ከሰማን በኋላ ወይም አቅጣጫውን ከነገሩን በኋላ ቀጥታ የምናደርገው ነገር ምንድነው? መልሱን ለሰጠን ሰው ምስጋና ማቅረብ ይጠበቅብናል። ስለዚህ ምን እንላለን? Thank you እንላለን ማለት ነው። Thank you ማለት አመሰግናለሁ ማለት ነው። ልክ በአማርኛ የሆነ ጥያቄ ጠይቀን ለዛ ጥያቄ መልስ ስናገኝ ምስጋና እንደምናቀርበው in English we will say thank you እንላለን። እስካሁን የተመለከትነው አንድ ነገር ለመጠየቅ ነው ለምሳሌ ሃና ስንል አንድ ሰው ነች ካፌ ስንል አንድ ካፌ ነው እየፈለገን ያለ ነው the bus station ስንል አንድ bus station ነው እየፈለገን ያለው ነገር ግን ካንድ በላይ የሆኑት ነገሮች ለመጠየቅ እንፈልግ በጊዜስ በዚህ ሰዓት ላይ ለምሳሌ where ለምሳሌ ጓደኞቹ የት ናቸው ለማለት ለከባ ማድረግ ጓደኛ የት ነው ሳይሆን ምንለው ጓደኞቹ የት ናቸው ነው ምንለው ልክ እንደዛ where is ሳይሆን ምንለው where are your friends እንላለን አሪ የሚለው ስክሪኑ ላይ የምትመለከቱት በቀይ የተጻፈው ካንድ በላይ የሆነ ነገር እየጠየቀን እንደሆነ ነው ስለዚህ where are your friends እንላለን ሌላ አረፍተ ነገር where are the cafeterias እንላለን where are the toilets እንላለን አሪ የሚለው ቃል ካንድ በላይ የሆነ ነገር ለመግለጽ ምንጠቀምበት ነው በዚህ ጊዜ መልሳቸው ምን ሊሆን ይችላል they are on their way here ብሎ ሊመልሱልን ይችላሉ ማለት on their way here ማለት ወደዚህ እየመጡ ነው ወይም መንገድ ላይ ናቸው ብሎ እንደመመለስ ነው አሁን ደግሞ ግልጽ የሆነ አቅጣጫ ምንፈልገው ቦታ ወይም የጠየቅነው ቦታ በስተቀኝ ነው ወይስ በስተግራ ነው የሚለውን ደግሞ እንመልከት እስቲ ለምሳሌ ያህል አውቶቡስ ማቆሚያው ወይም አውቶቡስ ለሚዝበት መንጀሎ ቦታ የቱ ጋር ነው ብለን ቀደም ጠይቀን ነበር ስለዚህ እንዴት ተብሎ ሊመለስልን ይችላል ለምሳሌ አለ the bus station is on the right የbus station ወይም ደግሞ አውቶቡሶች የሚቆሙበት ቦታ በስተቀኝ ነው ይላልን on the right ማለት በስተቀኝ ነው right ማለት ቀኝ ነው on the right ስንል በስተቀኝ መሆኑን ይገልጽልናል በስተግራ ከሆነ ስለምሳሌ ለምሳሌ ታክሲ መያዣው በስተግራ በኩል ከሆነ ስኛ ካለንበት ቦታ በዛን ሰዓት ላይ ደግሞ the taxi stand is on the left ብለው መልስ ይመልሱልናል ማለት ነው on the left ማለት በስተግራ ማለት ሲሆን left ለብቻው ግራ ተብሎ ይተረጎማል on the left በሚሆንበት ጊዜ ደግሞ በስተግራ ተብሎ ይተረጎማል ማለት ነው ከዛ በተጨማሪ ደግሞ ለምሳሌ አጠገባችን ለምሳሌ አስፓልት ተሻግሮ ከሆነ ቦታው ያለው ለምሳሌ ሄል ካፌው እኛ ተሻግረን ፊት ለፊታችን ከሆነ ካፌው ያለው ለምሳሌ እየጠየቅነው ሰው the cafe is over there ይላል over there ሲላል ለምሳሌ ጣቱን እየጠቆመም ሊሆን ይችላል ካፌው እዛ ጋ ነው ይላል ነው ልክ በአማርኛ የምትፈልጉት ነገር እዛ ጋ ነው ብሎ እንደመመለስ ያህል the cafe is over there ካፌው እዛ ጋ ነው ታብሎ መልስ ሊሰጣን ይችላል ወይም ደግሞ ቀደም ለምሳ where is hanna ብለን ነበር hanna is over there ብሎ ሊመልስልን ይችላል where is the toilet ስንል the toilet is over there shouldn't be to zaga ነው ማለት ነው ስለዚህ over there ማለት እዛ ጋ ነው ወይም በጣታችን ቦታውን ለመጠቆም በሚያስችልን ርቀት ላይ ያለን ነገር ስላለ ነገር ከሆነ የምናወራው over there-ን መጠቀም እንችላለን ማለት ነው ስለዚህ over there-ን በቅርብ ርቀት ላለ ነገር መጠቀም እንችላለን።